ኦኬ ሰላም ሰላም፣ እንዴት ናችሁ ውድ ዩቲዩብ ተከታዮች? እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ ሁዋዊ ራውተርን እንዴት ኮንፊግሬሽን እንደምትሰሩት አብረን እናያለን። እንግዲህ ውድ ተመልካቾቼ እንኳን ወደ ዩቲዩብ በሰላም መጣችሁ። እንግዲህ እንደዚህ የምትከታተሉኝ ደግሞ እንኳን በሰላም ቆያችሁኝ። ዛሬ እንግዲህ ሁዋዊ ራውተርን እንዴት ኮንፊግሬሽን እንደምትሰሩት ነው ማሳያችሁ። እስካሁን እንግዲህ የሁዋዊ ራውተር አልሰራላችሁም። እንግዲህ ለየት ትላለች ከሌላ ራውተር ሞር ለየት ያለች ናት። እሱ እንግዲህ እናንተ ለማሳየት ነው። እንግዲህ ወደ ፕሮግራማችን እንገባለን። ሁዋዊ ራውተር እንግዲህ መጀመሪያ ኮንፊግሬሽን ለመስራት ከዋይፋያችሁ ከስልካችሁ ጋር ወይም ከኮምፒውተራችሁ ጋር ታገናኛላችሁ። እሱን ካገናኛችሁት በኋላ በጀርባ ያለችውን እንግዲህ አዲስ ከሆነ ወይም እንደዚህ ሪሴት ሆኖባችሁ ከሆነ በጀርባ ነው ያለችው የዋይፋይ ፓስወርድ ኪ፣ እሱን ታስገቡትና ዋይለስ ፓስወርድ ኪ ይላል። እሱን ታስገቡትና ኮኔክት ወይም ኔክስት ታደርጋላችሁ። በኮምፒውተር የሚሰሩት ከሆነ ደግሞ ታስገቡትና ኔክስት እናደርጋለን። ሶ እንግዲህ በመቀጠል ኮኔክት ካደረገልን በኋላ የትኛውንም ብሮዘር መጠቀም እንችላለን። እኔ አሁን ሞዝላን እንጠቀማለሁ። ሁዋዊ ራውተር ማለት እንግዲህ እቺ ናት፣ በጀርባ ያለችው እቺ ናት። ሁዋዊ ራውተር አንቴና የላትም፣ እቺ ነጭዋ ነች ማለት ነው። ሶ ይሄንን እንግዲህ ብዙዎቻችሁ እንደምታውቁት እንግዲህ ዋይፋይ ኮኔክት ካደረገልን በኋላ ራውተር ውስጥ ገብታችሁ ሴቲንጉን ለማስተካከል ለማስተካከል የራሱ አይፒ አለው ራውተሩ ማለት ነው። 192.168.1.1 ታደረጉትና ሰርች እናደርጋለን። ሪሰርች እናደርግና እንግዲህ ሁዋዊ ራውተር እንግዲህ ለየት የሚያደርጋት ዩዘር ኔም እና ፓስወርዱ ከሌሎች ራውተሮች ለየት ያለ ነው ማለት ነው። እንግዲህ እቺ ናት። እንግዲህ ፓስወርዱ ለየት ይላል። ዩዘርኔም እና ፓስወርዱን እንግዲህ እዚህ ጋር ነው የምንሞላው። ዩዘርኔም እና ፓስወርዱን ይጠይቀናል። ዩዘርኔም እና ፓስወርዱ ላሳያችሁ። እንግዲህ ወርድ ላይ ልውሰድ እና ላሳያችሁ። ፓስወርዱ ዩዘርኔም እና ፓስወርድ እቺ ናት ማለት ነው። ዩዘርኔሙ አድሚን ነው በስማው ለምናደርገው። ፓስወርዱ ደግሞ ከሌሎች ራውተሮች ይለያል ማለት ነው። ራውተሯ ውስጥ ለመግባት አት ኤ ካፒታል 5 D6M7I8 ነው። እንደምታዩት እዚህ ጋር አድሚን መሀል እንግዲህ 5678ን ማስገባት ነው ማለት ነው። እንግዲህ ለየት የሚያደርጋት ቺ ራውተር ይሄ ነው። ለየት የሚያደርጋት ይሄ ነው። ሁዋዊ ራውተርን ሴቲንጓም ትንሽ ከሌሎቹ ለየት ትላለች። እንግዲህ ከፈለጋችሁ ዋይፋይ ኔሙንም እንግዲህ መጀመሪያ ላይ መቀየር ትችላላችሁ። ውስጥ እንደገባችሁ ዋይፋይ ፓስወርድ እንግዲህ እዚህ ጋር ዋይፋይ ፓስወርዱን እና ኔሙን መጀመሪያ ላይ መቀየር ትችላላችሁ ማለት ነው። እንቀጥላለን። እንግዲህ ሴቭ አላደረግም ነው ያልፈልግም። እዚህ ጋር እንግዲህ እንደምታዩት ይሄንን ፔጅ ነው የሚያመጣላችሁ። መጀመሪያ ላይ ቤዚክን ክሊክ እናደርጋለን። እኛ ቤዚክን በቤዚክ ወይ ነው እንግዲህ የምንሄደው። እዚህ ጋር ዋኑን እንግዲህ የያዘውን ቼክ እናደርጋለን። ራውተሩ የያዘውን ነገሮችን ቼክ እናደርጋለን። እንግዲህ ቤዚክ ላይ ክሊክ አድርገን ነው ኮንፊግሬሽኑን የምንሰራው። እንግዲህ ይሄን የያዘው ማለት ነው። ዋን ላይ ቤዚክ ላይ ክሊክ ካደረግን በኋላ ዋንን እንመርጣለን። ቤዚክን መጀመሪያ ክሊክ እናደርጋለን። ከዛ ዋን የሚለውን ክሊክ እናደርጋለን። ዋንን ክሊክ ስናደርገው እንግዲህ ቪፒአይ እና ቪሲአይን እዚህ ጋር እንሞላለን። 881 እንሞላለን ማለት ነው። እንግዲህ ኢንተርኔት ሰርቪስ ሊስቱንም እንመርጣለን። እንደዚሁም ኮኔክሽን ታይፑንም አይፒ ኦቨር ኢንተርኔት ማድረግ አለብን። ናቷንም እንግዲህ ኤንኤፒቲ ናትን ኢነብል እናደርጋለን። አድሬስ ታይፑንም ስታቲክ ላይ እናደርጋለን። ስታቲክ ላይ ካረግነው በኋላ እንግዲህ አይፒዎቹን እዚህ ጋር ነው ማለት ነው። የራሳችን አይፒ እዚህ ጋር ነው የምንሞላው ማለት ነው።
እንግዲህ ለውድ ተመልካቾች አይፒ ለእያንዳንዱ ከስተመር የሚሰጥ አይፒ የተለያየ ነው። ሶ እናንተ የራሳችሁን አይፒ ነው ማለት ነው እዚህ ጋር ማስገባት ያለባችሁ። የራሳችሁን አይፒ ታስገባላችሁ እዚህ ጋር። እንግዲህ አይፒ ኦቨር ኢንተርኔትን እንመርጣለን። እሱን ከመረጥነው በኋላ የራሳችን አይፒ እንሞላለን። እነዚህን ናት ላይ ነው የምታደርጉት ብያቸዋለሁ። ኤንኤፒቲ ላይ ነው የምታደርጉት። ይህንን ካልመረጣችሁ ኢንተርኔት አይሰራላችሁም። ሶ ይህንን መምረጥ እንዳትረሱ። ይህንን እንመርጣለን። ይህንን ከመረጥነው በኋላ እንግዲህ አይፒያችሁን እንግዲህ መያዝ አለባችሁ። ብዙዎቻችሁ አሁን ቴሌግራም ላይ እንደዚሁም ዩቱብ ላይ የሚጠይቁ ሰዎች አላችሁ፣ ምንድን ነው አይፒን እንዴት ነው የማገኘው ብላችሁ ነው የምጠይቁኝ። እንግዲህ አይፒ እናንተ ጋር ነበር የመኖር ያለበት። ዋይፋያችሁ እንግዲህ ኮኔክት ወይም ኢንስቶል ሲደረግላችሁ ወረቀት ቴክኒሽያን የሚያስፈርማችሁ ወረቀት ይኖራል። ወረቀቱን አሪፍ ቦታ አስቀምጡ። ቴክኒሽያኑ ካላስፈረማችሁ እንኳን ወረቀት አላስፈረምከኝ አልሰጠኝም ወረቀት ማለት አለባችሁ ማለት ነው። በጣም ወሳኝ ነገር ነው። እንግዲህ ዋይፋያችሁ እንደዚህ ሪሴት ከሆነባችሁ ብልሽት ማስመዝገብ ከፈለጋችሁ ሰርቪስ ነምበር እሱ ላይ ስለሚኖር ሰርቪስ ነምበሩን እዛው ላይ ስላለ አይፒ ምንም እንደዚህ ሰፖርት እናንተን ለማድረግ ዋን አይፒያችሁ ያስፈልጋል፣ ወይም አይፒ አድሬሳችሁ ያስፈልገኛል ማለት ነው። አይፒ አድሬሳችሁ ከሌላችሁ እንግዲህ ምንም ላደርግ አልችልም። ግዴታ አይፒያችሁን እንግዲህ ወረቀቱም ካላችሁ፣ አንዳንዶቻችሁ ወረቀቱ እንደዚህ ዝም ብሎ የማስለዋችሁ የምትጥሉ ምናምን ይኖራል። ብዙዎቻችሁ እንግዲህ ቴሌግራም ላይ ኮሚኒኬት ስለምታደርጉኝ ሶ እንግዲህ ወረቀቱን እስካን አድርጋችሁ ወይም ፎቶ አንስታችሁ ስልካችሁ ላይ የሆነ ቦታ ማስቀመጥ ቴሌግራም ላይ አታች አድርጋችሁ ማስቀመጥ ትችላላችሁ በቀላሉ ማለት ነው። ሶ እንግዲህ ይህንን ላስታውሳችሁ ፈልጋለሁ። እንቀጥላለን። እንግዲህ እዚህ ጋር ሳብኔት ማስክና ዲፎልት እናንተ አይፒ ከላካችሁልኝ ሳብኔት ማስክና ዲፎልት ጌትዌይ ችግር የለም። እኔ ሰርቼ ስለምልክላችሁ ምንም አያስቸግራችሁ ማለት ነው። እዚህ ጋር እንግዲህ እነዚህን የራሴን አይፒ ሞላለሁ። የራሴን አይፒ ልምላና ሳብኔት ማስኮንም እንደዚህ ዲፎልት ጌትዌይን እሰራለሁ ማለት ነው። ይሄ ሳብኔት ማስክና ዲፎልት ጌትዌይ ማለት ብዙዎቻችሁ እንዴት ነው የሚሰራ ብላችሁ ስለሚጠይቁኝ ይሄ ሰርቨር ላይ የሚሰራ ስራ ነው። እንግዲህ እሱን ወደፊት እንግዲህ የራሳችሁን አይፒ ትልኩልኝ እና ወደፊት እነዚህን በደንብ እንዴት ካልኩሌት እንደሚደረግ አብረ የምናይ ይሆናል። ብዙዎቻችሁ እንግዲህ ይሄ ሳብኔት ማስክና ዲፎልት ጌትዌይ እንዴት እንደሚሰራ ቪዲዮ ስራበት ምናምን እያላችሁኝ እየጠየቃችሁኝ ነው። ወደፊት ይመጣበታለሁ። እንግዲህ እስከዛ ነገሮችን አሬንጅ እያረኩ ስለሆነ ጠብቁኝ እላቸዋለሁ። ለኮሜንታችሁ አመሰግናቸዋለሁ። እንግዲህ ዲኤንኤስ ፕራይመሪ እና ሴከንደሪ የሚል አለ። እሱም ደግሞ እንግዲህ ይሄ ችግር የለም ኢትዮጵያ ውስጥ ከሆናችሁ እኔ እዚህ ቪዲዮ ላይ የምጠቀማቸውን ዲኤንኤስ ሰርቨር ወይም ዲኤንኤስ መጠቀም ትችላላችሁ ኢትዮጵያ ውስጥ ከሆናችሁ ማለት ነው። እንግዲህ ከፈለግኩኝ ደግሞ 4.225 እና 8.4 ጊዜ መጠቀም ይችላለሁ ዲኤንኤስ ሴከንደሪ ማለት ነው። ይህንን አቀይራችሁ ይጠቀሙ፣ ምንም ችግር የለው። እንግዲህ ይቀጥላል ማለት ነው። ኢንካፕሱሌሽን ደግሞ ቪሲ ማክስ ላይ ካረጋችሁ ኢንተርኔቱ አይሰራላችሁም። ቪሲ ማክስን መምረጥ የለባችሁም፣ ኤልኤልሲ መምረጥ አለባችሁ። እንግዲህ ይህንን ከመረጥኩኝ በኋላ ፋይናሊ ሰሚት አረገዋለሁ ማለት ነው። ሰሚት እናረጋለን። ሰሚት እናረግና ሰሚት ላሳያችሁ። ሰሚት ስለነገሩ ስለሚታያችሁ እንግዲህ እነዚህ ናቸው ማለት ነው። እነዚህ የተሞሉ እነዚህን ቼክ ማድረግ አለባችሁ በአግባቡ መሙላታችሁን። ፋይናሊ ሰሚት እናደርጋለን ማለት ነው። ፋይናሊ ሰሚት እናደርጋለን። እንግዲህ የተሞሉ እነዚህ ናቸው። ሶ እንግዲህ ኔክስት እናደርጋለን። ሰሚት ካደረግነው በኋላ ደግሞ ደብሊላንን እንመርጣለን። ይሄ ያኛው ዋን ሰርቼ ሰሚት አደረኩኝ። ደብሊላንን ደግሞ በዚህ በጎን በኩል እንደምታዩት ከላን ቀጥሏለሁ ደብሊላን የሚል አለ። እሱን እመርጠዋለሁ። እሱም ደግሞ ዋይፋይ ፓስወርድን መቀየር እና ኤስኤስአይዲ ማለት ደግሞ ዋይፋይ ኔሙን መቀየር ከፈለግኩኝ ይሄ ፓስወርዱ ነው፣ እዚህ ጋር ነው ማለት ነው የምጠቀመው። እዚህ ጋር ይህንን ፓስወርዱንም ከቀየርኩ በኋላ ዋይፋይ ኔሙን ከቀየርኩ በኋላ
ሰሚት አደርገዋለሁ። ግን እናንተ ፓስወርዱን ስትሞሉት መጠንቀቅ አለባቸው። ፓስወርድን እንደገና ሪሴት ማድረግ ስለሚያስፈልጋችሁ በጥንቃቄ ነው መሙላት አለባችሁ። ዋይፋያችሁ ሴቲንጉ ከእንትናችሁ ውጭ ስለሚያደርጋችሁ ፓስወርድ ስትቀይሩት ሞባይላችሁን ያስወጣል ማለት ነው። በአዲሱ ፓስወርድ ነው ተመልሳችሁ መገቡት። ሰው በጥንቃቄ ሙሉ፣ ይህንን ማወቅ አለባችሁ። እንቀጥላለን። እነዚህ እዚህ ጋር ችግር የለም። እንግዲህ ቪፒኤን ተጠቃሚዎች ደግሞ እንግዲህ ሪሞትሊ እንዴት እንደሚፈቀድ እንግዲህ እናንተ ብዙዎቻ ችግር የለም። አይቲ ፐርሰን ከሆናችሁ አይቲ ሰራተኛ ከሆናችሁ እንግዲህ ይህንን ሜቢ ለራሳችሁን ኮንፊግሬሽን መስራት ትችላላችሁ። በብዛት ደግሞ ሪሞትሊ ሌላ ሰው አክሰስ እንዲያደርጋችሁ፣ ሰርቨር ላይ የሚሰራ ሰው አክሰስ እንዲያደርጋችሁ ሪሞት ፍቀድልኝ ይባላል በብዛት። ይህንን ችግር የለም። እዚህ ጋር ኒው አድርገን እንመርጣለን። ይህንን ቪፒኤን ተጠቃሚዎች ይህንን ቪዲዮ በአጋጣሚ ካያችሁ ችግር የለም፣ እኔም በቴሌግራም ኮሚኒኬት አድርጉኝ። እዚህ ዩቱብ ዲስክሪፕሽን ላይ ስለሚቀመጥ የቴሌግራም ቻናል ሊንኩ ሰው በዛ አነጋግሩኝ። በዲቴይል ደግሞ ቪዲዮ ስላላቸዋለሁ ለቪፒኤን። ይሄንን ለኢንተርኔት ተጠቃሚዎች ናቸው። ኢንተርኔት ተጠቃሚዎች ችግር የለም፣ ሪሞትሊ መፍቀድ ስለማያስፈልግ በዚህም ሪሞትሊ ሰው አክሰስ እናንተ ማድረግ ስለሚችል አያስፈልግም። ሶ እንግዲህ እዚህ ጋር እንቀጥላለን። እንግዲህ ይሄ እንደዚህ ቢጫ የሚያሳይባችሁ ከሆነ አድ ማድረግ የማይቻሉ ናቸው። ችግር እንታልፋላችሁ፣ ሪሞትሊ ሲፈቀድ ማለት ነው። ሶ እንግዲህ ይህን ይመስላል። እስቲ በቀጣይ ሌላ ደግሞ እንየው። እንግዲህ በመቀጠል ደግሞ ይሄ እዚህ ጋር ደግሞ መስራቱን እንዴት ቼክ እንደምታደርጉ ነው አንድ ባንድ የምናየው። እንግዲህ ሲኤምዲ የሚባል ኮማንድ ቼክ እናደርጋለን። ኢንተርኔት ኮንፊግሬሽን አድርገን ስንጨርሰው እንዴት እዚህ ጋር ነው የምናገኘው። የሞላናቸው ስታተሶቹ አይፒውን ዲኤንኤሱን እዚህ ጋር ነው የምናገኘው። ሶ አሁን ደግሞ በመቀጠል ደግሞ ቼክ እናደርጋለን እንዴት ኮንፊግሬሽኑ ከሰርቨር ጋር ተገናኝተዋል የሚለውን ቼክ እናደርጋለን። ኮምፒውተር በኮምፒውተር የሚሰራ ከሆነ ከፈለጋችሁ ደግሞ በስልክ ሰርታችሁ ከሆነ ደግሞ አይፒ ፕሌይ ስቶር ላይ ታገኛላችሁ። አይፒ ፒንግ ብላችሁ ጉግል ወይም ፕሌይ ስቶር ላይ ሰርች ካረጋችሁ ታገኛላችሁ። እኔ ግን በኮምፒውተር ስለሚሰራ ችግር የለም። ኮምፒውተራችሁ ላይ ትመጡት እና ሲኤምዲ እንላለን። እዚህ ጋር እንመጣና ሲኤምዲ ብለን እንጠይቃለን። ሲኤምዲ ብለን ኢንተር እናደርጋለን። ፒንግ ዲፎልት ጌትዌያችን ነው ቼክ የምናደርገው። ይሄንን ዲፎልት ጌትዌይን ከሰርቨር ጋር መገናኘቱን ቼክ እናደርጋለን። እኔ ዲፎልት ጌትዌይ ይሄ ነው። ፒንግ እናደርጋለን። እንግዲህ እዚህ ጋር እንደምታዩት 19 ሚሊ ሴከንድ ከሰርቨር ጋር በምን ያህል ሰከንድ ውስጥ ነው ተገናኝቶ የሚመለሰው የሚለውን እዚህ ጋር ያሳየናል። 19 የሚለው እዚህ ጋር እንደምታዩት እንደምታዩት 19 የሚለው እሱ ከሰርቨር ጋር የተገናኘበት ፍጥነቱ ቶሎ ደርሶ ይመለሳል ማለት ነው። የኢንተርኔት ላይን ኳሊቲያችን አሪፍ ነው ማለት ነው። እንደዚሁም ኢንተርኔታችን ስንጠቀም አሪፍ ፍጥነት ይኖረዋል ማለት ነው። አሪፍ ፍጥነት ይኖረዋል። እንግዲህ በመቀጠል አሁን ደግሞ እንግዲህ እንደምታዩት እዚህ ጋር እንደምታዩት ላይናችን ችግር ካለው ሪኩዌስት ታይማት ነበር የሚለው እዚህ ጋር እንደምታዩ ላይን ኳሊቲያችን አሪፍ ስለሆነ ነው ኮንቲኒስ ይመልስልናል ማለት ነው። ኖርማል ነው ማለት ላይናችን። በመቀጠል ደግሞ ኢንተርኔት እስቲ እንደሚሰራ ደግሞ ቼክ እናደርጋለን። ኢንተርኔቱ እንደሰራለን ዩቱብን ቼክ እናደርግ እስቲ መስራቱን ቼክ እናደርጋለን። በትክክል ሰርቶልናል። እንግዲህ እንደዚህ ነው ማለት ነው ኮንፊግሬሽኑን የሚሰሩት በእንደዚህ ነው ማለት ነው። በጣም አሪፍ ነው። ፕሮጅ ማድረግ ራሱ ጀምሯል። እንግዲህ ውድ ተመልካቾቼ እንግዲህ ለዛሬ ያስኩላችሁን ፕሮግራም ይህንን ይመስላል። እንግዲህ ለቻናሌ አዲስ የሆናችሁ ሰዎች እንግዲህ ቻናሌን ሰብስክራይብ ማድረግ እንዳትረሱላችኋለሁ። በብዙቻችሁ እንግዲህ ቪዲዮውን ታያላችሁ፣ ቪዲዮውን እያያችሁ ግን
ሰብስክራይብ ያደረጋችሁት አይደለም። ሶ እንግዲህ ምንም የሚያስከፍላችሁ ነገር የለም። እኔ የሚሰጠውን ሰሪ አገልግሎት ምን እንደሆነ እኔም ሞራ እንዲሆነኝ እናንተ ቻናሌን ሰብስክራይብ ማድረግ እንዳትረሱ እላቸዋለሁ። ባኮት እንግዲህ ሞር እኔ ሞራሊ ነው ይሆነኛል ማለት ነው ለእናንተ ሰርቪስ ለመስጠት። እንግዲህ ስላዳመጣችሁ አመሰግናለሁ። እንግዲህ በቀጣይ በሌላ ፕሮግራም እስከምንገናኝ በሰላም ቆዩልኝ። እንግዲህ አመሰግናችኋለሁ። ኮሜንት አድርጉኝ፣ ላይክ አድርጉ፣ ለጓደኞቻችሁ ሼር ማድረግ እንዳትረሱ። እንግዲህ ቻናሌ ኤሊያና እንግዲህ እዚህ ላይ እንደምታዩት ኤሊያና አይቴክ ሾ ይባላል ቻናሌ። እኔ ጆን ይባላለሁ። ስላዳመጣችሁኝ አመሰግናለሁ። ባይ ባይ።